እዚህ ተጣብቆ ከታች ካለ ፍስሐ ታረቀኝ ነው የሚባለው። ካለ ማለት ነው። ፍስሐ ታረቀኝ ካለ እባክህ ግባ። ምክንያቱም ዶክመንቱ አንተ ጋር ይኖራል ብዬ አስባለሁ። ትልቅ ኬዝ ነው ይሄ፣ እንደ ቀልድ የሚታይ አይደለም። ስለዚህ እንትን እንበል አንዴ 780 ሺህ ደርሰናል። ታፕታፕ 11500 ሰው አለ። ትንሽ ታፕታፕ ብታደርጉ 1 ሚሊዮን ለመክተት ቦታ እንትን የለም። እሺ አንዴ በዚህ መሀል መናገር የምፈልገው ናርዲ ራሷ ናት ትኬት የቆረጠችው፣ የሆቴሉም ናርዲ የቆረጠችው ራሷ ናት። ከዛ ግን እኔ ሰጥቻታለሁ ነው በሰው አስገብቼላታለሁ ነው አያት እያለች ያለችው እና እንደ ቆረጠች አልካደችም፣ ትኬት ቆርጣለች ብላለች። በሰው ግን መረጃው እስካሁን እኔ ጋር የለም። ኢትዮጵያ ሲሄድ ነው ማግኘት የምችለው፣ ወይም ደግሞ የቦርዱ አባል ካለ የቦርዱ ሊቀመንበር እሱ ዶክመንቱን ያሳያል ነው የሚለው። እስቲ ካለህ እባክህ ብትመጣ ደስ ይለኛል፣ ነገሩ በቀላሉ እንዲፈታ። እስከዛ ደርሰናል፣ 850 ሺህ ደርሰናል። ለዝጋው ለዝጋው፣ ታፕታፕ አንዴ 1 ሚሊዮን እናድርገውና እንሄዳለን። ዮኒ ወይ 7000 የተባለው በግሩፕ ላይ በግሩፕ ደሆል ደሆል ነው የሁሉ ወጪ ነው የሁሉን ወጪ ከተባለ እናንተ ስለምትባላ የምትጠየቅ የስንቅ በጎ አድራጎት ድርጅት ማንኛውም አምባሳደር የተለያየ ፕሮግራሞችን ሲያደርግ ድርጅቱ ጋብዞት ከሆነ ወይ እነግርሻለሁ። አንዴ እንጀምረዋለን። ናርዲሻ አንዴ 1 ሚሊዮን ይምጣና ትልቁ ቦታ አረገሽና አንቺ ደግሞ ሀሳብሽም ሁሉ ትገልጫለች። ምክንያቱም ቲክታክ ዝም ብሎ ቁጭ ሲባል ሌላ ነገር ስለሚመስለው ነው። ሌላ ነገር የለውም ታፕታፕ የሚደረገው። ይሄ ሁላ ሰው እያለ እንዴት ላይክ የለው ምናምን ብሎ ይጠይቃል። ለዛን ቤተሰብ ታታባለ። አዎ በትልቁ አረጋትና ሙሉ መልስ፣ ሁሉም ሲያወሩ በትልቁ ነው የማስቀምጣቸው። ፊራ እየነዳ ስለሆነ ነው በቪዲዮ ያልገባው። ልክ እንትን ሲል አቁሞ በቪዲዮ ገብቶ ይናገራል። ክበሩልኝ። ለዝገው ደርሰናል። በጣም ነው የማመሰግነው። እስቲ ናርዲ ሀሳብሽን ታቀርቢያለሽ። በትልቁ አንዴ ላስቀምጥሽ በትልቁ ላርግሽና ሀሳብሽን ግለጭ። እናቱ ጆሴፔን ሰላም በይልኝ። በነገራችን ላይ ሰላም ብራዘር፣ ጉድ ቱ ሲ ዩ ማ ብራዘር። እንግሊዘኛ እየሰማሽኝ አቸኩ ያንቺ ልጅ ልጆቹ እንዴት ናቸው ነው ያልኩት። አዳምጪ ታንክ ዮኒ በእኔ አምባሳደር ሆኜ ነው የተለያየ ወጪዎች ወጣ የተባለው። ግሩፕ ላይ ግን አባላት የሆኑ ወይ ደግሞ ስፖንሰር የለውም ድርጅቱ ተብሏል። ባነሩ ላይ ግን የስንቅ በጎ አድራጎት ድርጅት ስፖንሰር ተብለው ከስር አሉ። እሱን ልላክልህ በፋይል በትልቁ አድርገውና አሳየው። የእንትኑ ስፖንሰር ተብለው የተለቀቁትን በትልቁ ነች። በትልቁ ስለሆንች ማሳየት ትችላለች። በትልቁ ወደ አንተ ልኬ ነው ያሰብኩት የነበረው። ለዛ ነው ይሄኛውን ያልከፈትኩት። እሺ ወደ እኔ ልከሸዋል። በእኔ ልከሸዋል። ላኪዋል የሚለውን ልላክላል። እሺ ይሄ ራሱ አንድ ነው። ከዛ ደግሞ በግሩፕ ለትራንስፖርት ከወጣ የእኔ ስም ለምን የሚነሳ? የአንቺም የመማርም የሁላችንም ነው ያለችው። ነው መጀመሪያማ ሆን 7000 ዶላር ለናርዶስ አውጥቻለሁ ነው ያለችው። ሰሞኑን እኮ የነበረው ይሄ ነው። ስለዚህ አሁን የናርዶስ ብቻ አይደለም ሰሞኑን የነበረው። ቤተሰብ አላችሁ? ይህን ነገር የምትመሰክሩ አላችሁ? ካላችሁ አንሚዩት አድርጉና ንገሩኝ። ለናርዶስ ብቻ ነው 7200 የወጣው ከተባለ እዚህ ውስጥ ካላችሁ እዚህ ውስጥ ያላችሁ ሰዎች ለናርዶስ ነው ከተባለ ንገሩኝ። አላችሁ አንሚውት አድርጉና ንገሩኝ ከተባለ እዚህ ውስጥ ካላችሁ በጋራ ነው አለች እኮ መጨረሻ ላይ አስተካክላለች።
ያው ለቲኬት የወጣውን ኢንዲቪጁዋሊ ለመማርና ለናርዶስ ተናገረች። የመኪና ትራንስፖርት በጋራ ለግሩፑ ብላለች። ይህንን የሰማሁት እኔ መጀመሪያ ላይ 7000 ብላ ነበር፣ በኋላ ግን አስተካከለች። የዚህ ቤትን አይደለም ማወራ ዶክተር፣ የሌላውን ጊዜ ነው ቤትን ሳይሆን ሌላ ፔጅ ላይ $7200 ለናርዶስ ነው ያወጣሁት እያለች ተናግራለች። ጭቅጭቁም የነበረው በዛ ነው ነው አይደለም ጥያቄ አንቺ ቤት ነበር ያስቆመው። እስቲ ሳርቾ እስቲ ተናገሪ አንዴ። ሳሪ ጋር ነው ሳሪ ቤት ነው የተናገረው። ሳሪ ወየውኒ እሺ 7200 ለናርዲ አውጥቼ ያለው ለናርዲ ብቻ ብላ ተናግራለች። የምን ማን ነው የተናገረው? ሀያት ሀያት ለትራንስፖርት ለትራንስፖርት ለሆቴል ለቲኬት ምናምን $7200 ወይም ዩሮ ለናርዶስ አውጥቻለሁ የሚል ንግግር ሰምተሻል ከሀያት እነሱ? አዎ እዚህ ጋር ናርዲ ማለት ነው። ምን አለች መሰለ፣ ቁጥር አላውቅም ከይቅርታ ጋር እንኳን በድሮ በዩሮ በብር አላውቅም። ሲነጋገሩ እሷ እንደዚህ እንደዚህ አውጥቻለሁ ብር ስትል፣ ናርዲ ደግሞ ለእኔ የት ነው ያወጣሽው እንዴት ነው ያወጣሽው ብለው ጭቅጭቅ ሲጀምሩ፣ እኔ የሀገራችሁን እዛው እዛው ጨርሱ የሚያገባኝ የራሴ ነው ብዬ አስቆምኩኝ። ግን በብር ጭቅጭቅ ተነፋል። እውነት ለመናገር አማውንቱ ምን ያህል እንደሆነ ግን እኔ ጋ ያሉ አሁን እዚህ ጋ ያሉ ልጆች አሉ፣ አዳምጣቸው እነሱ። ምክንያቱም እኔ አሁን ብዙ ነገር ሲነጋገሩ ነበር እዛ ላይ በጣም ሲጮጮሁ ነበረ። ስለዚህ አሁን የምነግራችሁ ምንድነው፣ አሁን እንዳለችው ከሆነ $7200 የወጣው ወይም ዩሮ የወጣው በሙሉ በሙሉ ለስንቅ በጎ አድራጎት ለሚደረጉ የትራንስፖርት የቲኬት የምን የምን ነው። አሁን የናርዲ 7720 እና ይቅርታ የቲኬቱ ትንሽ 1500 እና 1500 ከምናምን 1600 እናድርገው እና 800 የሆቴል ነው የከፈልኩት ነው የምትለው። የሆቴል ከፍያለሁ ነው ከፍዬላታለሁ ለናርዶስ። ስለዚህ ለአንቺ የወጣው ወጪ አንድ ላይ ስናየው ወደ 2300 አካባቢ 2350 ምናምን አካባቢ ወጥቶ በአንቺ ወጪ ተደርጓል። ይሄ ነገር ተደርጓል ወይስ አልተደረገም ናርዲ? ማንኛውም ድርጅት የትኛውም ሀገር ላይ ሲሄድ ግሩፕ ሲሆን፣ አሁን ለምሳሌ ትራንስፖርት እዚህ ቦታ እዚህ ፕሮግራም ይባላል አይደል? ድርጅቱ ኦርጋናይዝ ካደረገው እሱ ነው። ጠዋት መጥቶ ይወስድሃል፣ በመኪና ይመልሰሃል። ሆቴል የተለያዩ ከተሞች ላይ ፕሮግራም አድርጓል። ድርጅቱ ባደረገው ቦታ ላይ ተገኝቻለሁ፣ እንደ አምባሳደርነት ስለላኩልኝ ድርጅቱን አስታዋቂ ተብዬ ስለሄድኩኝ ማለት ነው። አንድ ሁለት ደግሞ ስለዚህ ክፍያ ተደርጓል። ያንን ከበር አድርገውታል ድርጅቱ። አዎ ድርጅቱ በሚል የመማርን የተለያዩ ወጪዎችም አሉ የተባለውንም እንደዛ ይወለ ጀርመን ፍራንክፈርት ላይ የመጨረሻው ፕሮግራም ቀን ሶስቱ ቀን ራሴ ነኝ የከፈልኩት። እሱን ፍቄ ኖርዌይን ማስገባት ትችላለህ። መጨረሻ ማለት ናር እሱን ስትከፊ ለድርጅቱ አሳውቀሻል። ለድርጅቱ ይህን ወጪ እኔ ከበር አድርግ ያለው ከራሴ ወጪ እና ድርጅቱ ይህን ነገር ሪፈንድ እንዲያደርግ እንፈልጋለሁ ብለሽ ነግረሻቸዋል ወይስ ኢትስ ኦኬ ብለሽ ነው የተውሽ? ድርጅቱ ቡክ ያደረገልኝ ሆቴል ስላልወደድኩት ጻሌ ስለያዝኩኝ ሌላ ሆቴል ቀይሬ እሱማ የምርጫ ጉዳይ ነው ናርዲ፣ አንቺ የምርጫ ጉዳይ ነው። ኦኬ ኦኬ ገብቶኛል። ስለዚህ ድርጅቱ ያንን የሚችለውን ሆቴል ምናምን በራሱ የያዛቸው አሉ። ከልጅ ጋር ምናምን ሲሆን ደግሞ የተለየ ነገር የተለየ ለልጅ የሚመች ነገር ነው የፈለግሽው፣ ኤክስትራ ተከፍሎ ነው የሆነው። ኦኬ እሱ ያግባባኛል። ቀጥይ፣ ሌላ ጥያቄዎች ካሉሽ ስለሱ መማርዬ ከቻለች ብገባ እኔ እና መማር ምንም አይነት ጀርመን ላይ ምንም አይነት ችግር የለብንም። ምንም አይነት ምንም አይነት ችግር የለብንም። ምንም አይነት አንዴ ሙሉ እጅጉ ሚውት አድርጌሻለሁ። አይ ቲንክ ሳታስቢ መሰለኝ የከፈችው። እንኳን ደህና መጣች። ለማንኛውም እስቲ
ምንም አይነት ችግር እንደሌለባችሁ ነው። እሷ ደግሞ የምትለው እሷ ይሹና ትንሽ የደበረኝ ምንድን ነው፣ እኔም እስከማውቀው በማውቀው ደረጃ ናርዶስ እና መማር አንድም ቀን ሶሻል ሚዲያ ላይ ክፉ ሲነጋገሩ ሰምተን አናውቅም። ምክንያቱም እንነጋገራለን፣ ሁላችንም የሆነ ችግር ሲኖር እንናገራለን ችግር አለብን ብለን። ችግር እንዳለ ከጂጂ ጋር ናርዲና ጂጂ ችግር እንዳለባቸው አውቃለሁ። መማርና ጂጂ ችግር እንዳለባቸው አውቃለሁ። ትንሽም መልስ ሰጥተዋል፣ ናርዲም ሰጥታለች በተወሰነ መልኩ፣ ማናት መማርም ሰጥታለች። ችግር ካለ በተወሰነ ነገር ይነጋገራሉ እና በናርዶስ እና በመማር ደረጃ ምንም አይነት ችግር የለም። እና የቅናት መንፈስ አለባት የሚባለው ነገር ምናልባት የመሰለች ሊሆን ይችላል እንጂ በመሀላቸው እስከምናውቀው መማርም አስገባሻለሁ ካለች ችግር አለባቸው ብዬ አላስብም። አሮን ነው እና የምታመናጭቂያት ነገር ያለው እስቲ ንገሪኝ፣ በምን ጉዳይ ነው እሷን የምታመናጭቂያት? አያትን አንድ ቀን ሀያት ላይ አንድ ፕሮግራም ላይ ተናድጄ ነበር። ለምን አላመናጨኳትም? ማለት እንትን አድርገናል፣ ጋቢ ማስታወቂያ ልሰራ ተደረገ። ይሄ ጋቢ ለስንቅ በጎ አድራጎት ድርጅት የተላከ ስጦታ ነው። ይሄ ጋቢ ደግሞ ደብረ ብርሃን ለተጎዱት ሴት ህፃናት ለቅቄዋለሁ። ሴት ህፃናት ድጋፍ ለማድረግ የሚሆን ጋቢ ነው። ይህንን የስፖርት ፌዴሬሽኑ ፕሮግራም ላይ ያላችሁ ሰዎች እንደ ትኬት ቁረጡት ተባለ። ዩቱብ ላይም ቀጥታ የሚያስተላለፍን ነበር። በየሄድንበት ቦታ ሁላ ትኬቱን እናስቆርጣለን፣ ትኬቱን ካስቆረጥን በኋላ የመጨረሻው ቀን እዚሁ እንደተጀመረ እዚሁ እጣው ይወጣል። እንደ ሎተሪ ነው ይዘን ስንዞር የነበረው። የምትቆረጥ ትኬት ነች፣ ትኬት ነች እና እሱ እዚሁ ይወጣል ተባለ። ግን የመጨረሻው ቀን ደረሰ፣ ትኬቱ የለም። ጀርመን ላይ ነው የሚወጣው፣ ጀርመን ላይ ነው ይሄ በጣም ይወጣው። ዩቱብ ቻናሎች አሉ የተለያዩ። ደሩ ሀረግ ነው ደሩ ደሩ ሳይሆን ነው ሌላ ነበረ ዩቱበር፣ እሱ ላይ ያስጀመር ነው። $200 ሰጥቶ ማን እንደሆነ ስሙን ረሳሁት፣ የምታስታውሱ ቀጥታ ከዛ ሲተላለፍ የነበረ ዩቱብ ላይ ነበረም፣ እኛም በቲክቶካችን ቀጥታ እያስተላለፍ ነው ነበር። እና እዚሁ ተጀምሮ እዚሁ ይወጣል ተባለ። የመጨረሻ ፕሮግራም ግን ከብር ጠፋ ከተባለው ጋር እንትኑ የለም። ምንድን ነው እጣ የሚወጣው የለም። ምንድን ነው የሚደረገው ሲባል ሙልሽ አስገባሽ አለው። ስለሞላብኝ ነው አስገባሽ እና ሀሳብሽን ትሰጫለሽ እናቱ። እሺ እሺ። ስለዚህ ከአንቺ ጋር ያለው ቢግ ዲሉ ምንድን ነው? አሁን የቁጣው ነገር የመጣውና ተመነጫጨኩ የተባለበት እሷን እንትን በይልኝ ነው ሲባል እንትን ማለት አይቻልም ተባለ። እጣው ጀርመን ላይ ይውጣ ነው ለህዝቡ እዚሁ ጋር ነው እጣውን ማወጣው ብያለው። ቆርጧል ህዝቡ። እዚህ የቆረጠው ሰው ጀርመን ላይ አይመጣም፣ ከሆላንድ ጀርመን አይመጣም አይመጣም። ስለዛ እዚሁ ነው እጣው መውጣት ያለበት የሚል ክርክር እኔና ሀያት አነሳ። አይ እጣው የቆረጡት ሰዎች ስለሌሉ፣ ኦኬ ሌላ እጣ የተጀመረ ሌላ ትኬት አለ፣ እሱን ትኬት እዚሁ ጋር እንሸጠውና ይሄ ያኛው ጠፋብን ወረቀት። ይሄኛው ግን አሁን የቆረጡት ሰዎች እዚሁ ጋር ቆርጠው እጣው እዚህ ጋር ይወጣል። ቃል የገባሁት እዚሁ እንደማወጣው ነው። እንዳጋጣሚ ስልኬ ላይ ሊው እሱን ቪዲዮ ልክልሃለሁ። መታ አይ ኖ ናርዶስ፣ ይሄንን ትኬት ጀርመን ነው የምንታወጣት። ሀያት ኖ ኖ፣ ቃሌን መጠበቅ አለብኝ። እንደዚህ ችግታለሁ። ሀያት ኖ፣ እዚሁ ነው ማወጣው። እዚሁ እዚሁ ጋር ያሉ ሰዎች ትኬት ይቆርጡና እዚሁ እናወጣል። ለምን ያስቆረጥኳቸው እዛ ሊሆን፣ ጀርመን ወስጄ የሌለ ሰው ጋር እጣውን ማውጣት አልችልም። እኔ እንደዚህ አይነት ነገር አልችልም። ሬዲዮ ጣቢያው ላይ ያለው አሁን ወደ ኋላ ተመልሼ አውጥቼ ያሳይሃለሁ፣ ቀንና እንትኑ ፕሮግራሙን። እኔም መማርም ፊቴን ጥየዋለሁ። የሚገርም አዲስ ነው የጠቀለል ነው። መማርም ትመሰክራለች እዚህ ጋር እንደዚህ እንደዚህ አድርገን ሌሎች ሰዎች ቆረጡ። እንዳጋጣሚ ሆኖ ጓደኛዬ ሆነ ጋቢ ይወጣል። ጓደኛዬ መልሳ ለሀያት እንድትሰጣት ተደረገ ጋቢ። ለምን መሰለ
ያ ገቢ ለስንቅ በጎ አድራጎት ድርጅት ስጦታ አይደለም የሚመጣ ለሌላ ሰው አድርሽ ተብላ ነው በሀያት አማካኝነት የሚወስደው ሰው ነበረ። እኔ ግን ማስታወቂያ እዛ ጋ በጣም ቁረጡ ስለ የነበረው ለስንቅ በጎ አድራጎት ድርጅት የመጣ ገቢ ነው ብዬ ነበር። እሱ ግን አልነበረም። ለዛ ጓደኛዬን ምን አልኳት እጣው የደረሰላት ይህ ጋቢ የመጣው ለሌላ ሰው እንዲሰጥ ነው። ሀያት ተሳስቼ ነው ብላኛለች። ጋቢውን መለሽላት አልኳት። ጋቢውን መለሽላት እዛ ማኑ ሙሉ ጭቁም አለች። እዛ ያሉ ሰዎች ምስክር መሆን ይችላሉ። ጋቢ ተመለሷል። ያኔ አስቆሚያታለሁ ኖ ብዬ አስቆሚያታለሁ። ከዛ ውጭ ግን ሌላ ነገር የላችሁ ከዛ ላይ በቃ ይሄ ነው ለዛው ጠፋ ከተባለ ቀን ጀምሮ ግን ቦክሱ ሲከፈት እኔም መማርም ማታ እንቆጥረዋለን። ያችን ሶስት አራት ቀን የሰበሰብናት ምን እንቆጥረዋለን። ለምን እኛ ጋር መማርዬን ፊት ለፊት ያለችው የምንጠየቀው እኛ ነን። ከሀያት በላይ እኛ ፊት ለፊት ያለን ሰዎች ነው የምንጠየቀው። እንደዛ ኦኬ። እሱ አለመግባባት ነው እስከማየው አሁን ዶክመንት ቪዲዮ ልክልሃለሁ ኖ ብዬ አስቆምኳት። እሱን ነው እንግዲህ ግን አንዳንድ አሁን ግልጽ እንዲሆንልኝ ወደፊት መማርንም ስለማስገባን ነው በመሀላቸው ምንም ችግር እንደሌለ እኔም ስለማትጀምር በመማርና በናርዶስ መካከል ምንም አይነት የቅናትም የምንም የምንም ነገር እንደሌለ 100% እኔ መናገር ይችላል። ሁለቱም ከሁለቱም ጋር አወራለሁ በስ እውነት ለመናገር አንድም ቀን መማር ስለ ናርዲ ክፉ ነገር ናርዲም እመቤቴ የመሰከረ አንድ ቀን ስለ መማር ክፉ ነገር አንድ ቀን አውርቶ አያውቁም ሁለቱ። አሁን ነው መሰማው እንግዲህ መማርና ናርዲ ተጋጭተዋል የሚባለው በአያት ነው መሰማው። እሱ የሚስተካከል ነገር ነው። ወደ ፊራሊ ጉዳዩ ስላለበት ስለ ህፃኗ በእርዳታ ደረጃ ስላለ እስቲ ፊራን ልጠይቀው እና ወደ ሌሎቹ እንሄዳለን። ናርዲ አመሰግናለሁ። እስቲ እርዳታ ላይ መቼም አጠፋም በአንተ በማገዝ ነው የምትታወቀው። ሌላ ውስጥ የለም እና እስቲ ንገረን ያለውን ጉዳይ ምንድነው የሆነው። መጀመሪያ ሀያት ስትመጣ ቲክታካ እኔ ጋ ነው አለ ሀያት የመጣችው እኔ ጋ ነው የመጣችው መጀመሪያ ቲክታክ ላይ እና ሰማዋት። እዛን እርዳታ በጣም ስለነበረ ሰማዋት፣ ኬዟ ምናምን ሰማዋት። ፊራ ጋ የመጣችው መጀመሪያ ይቅርታ፣ እሱን ትመልስልኝ አንዴ። አያት አዩ መልሽልኝ አንዴ። ኦኬ ናርዶስ እዛው ኢትዮጵያ ውስጥ እያለች ልጅቷ ገንዘብ ያስፈልጋታል ስለተባለ እኔ ደግሞ ገና አዲስ ነበርኩ ለቲክቶክ። ሁለት ቀኔ ነው ምናምን ከከፈተ ሰብለ በቀለን ማታ አገኘኋት። ሰብለ በቀለ ደግሞ ወደ ፍራ ላከችኝ ማለት ነው። እና በዛ ጊዜ እሱ በጣም ይረዳ ነበረ። ስለዚህ ፍራ ጋ የሄደው በዛ ምክንያት ነው ማለት ነው። ኦኬ ታንክ ዩ አዩ፣ ቀጥል ፍራ። እና ኦኬ እኔ ጋር መጣችና ኬዟን ያው ፍሮም ደ ስክራች ከታች ጀምሮ ያለባትን የደረሰባትን ምናምን ስትነግረኝ በጣም ከልቤ አዝኛ አለቀስኩኝ ማለት ነው። ከዛ ስለ አንድ ልጅ ጉዳይ ይዛ መጣች ማለት የዛኔ ሲመጡ ኔክስት ዴይ ነው የመጡ። ስትመጣ ናርዶስ ነበረች፣ ቴስ ነበረ እና እሷም ነበረች እና እንደዚህ እንደዚህ ልጅ አለ ልጅቷ ማህፀን ብቻ ነው ያላት አይደለ ናርዲ? ልጅቷ ማህፀን ብቻ ነው ያላት እና የምትጸዳዳው የምትሸናውን በዛ ነው መታከም አለባት ሲባል ኦኬ እናሳክማታለን ብዬ እኔ ገንዘብ እንትን አልኩኝ ማለት ነው። ቃል የገቡ ሰዎች ነበሩ፣ ያንን አልፈጸሙም። እኔ ነኝ ሙሉ ገንዘቡን ፎርዋርድ ያደረኩት እዛ ጋር ዝም ብሎ ገስት ላይ ተቀምጠው እኔም አለው እኔም አለው የሚሉ ሰዎች ነበሩ እና ከዛ ገንዘቡ እኔ ትታከም ስል ያ ገንዘብ ወደ ድርጅቱ አካውንት ነው መግባት ያለበት ተባለ። ከዛ ሲባል እኔ ወደ ድርጅት አካውንት ሳይሆን ማስገባው በሽተኛው ጋር መድረስ ስላለበት መታከም ስላለበት ቀጥታ አገናኙኝ ባለ የታመመችዋን ልጅ አልኩኝ። ስልኳን ምናምን አገኘው። ከዛ በኋላ መንሱርና ዴቭ ሳክስን ላኳቸው ሆስፒታል ማለት ነው። ሆስፒታል ሲሄዱ ልጅቷ ከዛ በፊት 250 ሺህ ብር ሰብስበናል በልጅቷ እኛ ገስት ላይ የነበረውና 250 ሺህ ብር ሰብስበናል፣ የጎደለን 500 ሺህ ብር ነው ተባለ። 500 ሺህ ብር ነው ሲባል ኦኬ እኔ ሞላለው እና ትታከም አልኩኝ ማለት ነው። ከዛ ትታከም ተባለ።
እኛም እናግዛለን ያሉ ሰዎች ነበሩ በወቅቱ ጌስት ላይ ነበሩ ሄሉ ነበረች እንደገና ኤንዲ የሚባል ልጅ ነበር አሁን ቲክታክ ላይ ጠፍቷል እሱ እንደም ዲፕ ከናርዲ ጋር በጣም ጉዳዩ ጭቅጭቅ አንስቶ ስለነበረ አብሯት ነበርና ከዛ እኔ የጭቅጭቁን አላቆም ግን ህክምናው መታከም አለበት ድርጅቱ ጋር ሳይሆን ገንዘብ ማስገባው ነው ቀጥታ ለሐኪም ቤቱ ነው መከፍለው እና ሆስፒታል መሄድ አለበት አልኩኝ ሆስፒታል ሄደች ጀምሯል ተብሎ ነበር ህክምናው መሰለኝ ጀምሯል ተብሎ ነበር እኔ ጋር የነበረው ከዛ ካርድ ወጣላት ፕሮሰስ ተደረገላትና ህክምናው ተጀመረላት ማለት ነው ህክምናው ሲጀመረላት ሰርጀሪ ምናምን ተደረግ ተባለ ከዛ ጭቅጭቅ ተፈጠረ በማህ የሆነ 250 ሺህ ብር አለ መሰለኝ አምና እዛ ጭቅጭቁስ መግባት አልፈልኩም የብር አለ በሷ ስም የተሰበሰበው መሰለኝ እሱ ብር ህክምናው ላይ መዋል አለበት መዋል የለበትም በሚለው ኤንዲ የሚባል ልጅ ብዙ ጊዜ ይደውልልኝ ነበር ከዛ ናርዲ ጭቅጭቅ ስለነበረ በመሃል የሆነ ብሩ እርግጠኛ ከሆንኩ ናርዲ የሆነች ነርስ ነገር ነበረች መሰለኝ ብሩን ወስደው አይነበረ እና ብሩ ሚላከው ብር እሷ ለብቻ ተወስዶ ነበር ብሩ አልታከመችበትም ልጅቷ እየታከመች ነው ትላለች አልታከመችበትም ከዛ በኋላ ገንዘቡን እኔ እንደሞ ገንዘቡን ድርጅቱ ጋር አስገባ ስለኝ እኔ ድርጅት ጋር አላስገባም ብራሴ ነው ማሳከማት ብዬ ህክምናው ተጀመረ ማለት ነው ልጅቷ ሲጀመር ጭቅጭቅ ተጀመረ ገንዘቡ የታለ የለም ናርዲ ከ አይ ቲንክ ጣሊያን ነበረች መሰለኝ ቲኬት ምናምን ቆርጣ ሄደች ሶዳ ወደ አዲስ አበባ ሄዳ ዛነች ምናምን ተባለ ሰዎቹን አናገርናቸው ቱ ቢ ኦነስት ቤት ምናምን ራሱ ኤንዲ የሚባለው ልጅ ቢኖር ጥሩ ነበር በደንብ ያብራራላ የቤት ክራይ ራሱ እሱ ሲለኝ ቤት ራሱ አልነበራቸውም የቤት ክራይ ራሱ ከፈላልኝ የቤት ክራይም ኦኬ እሺ ከፈላልኩኝ ህክምና ተደረገላት ከዛ በኋላ ህክምናውን እኔ ማሳከም ጀመርኩኝ ጭቅጭቁ ሲኖር ጭቅጭቁ እናንተ ዛው ፍቱት እስከ 1 ሚሊዮንም ከሆነ ህክምናው የሚፈጀው በህክምናው በት አክማታለሁ ግን የናንተን ጭቅጭቅ ግን እኔ ውስጥ የለውም ስለዚህ ህክምናውን በተመለከተ እኔ ሙሉ ኃላፊነቱን ወስዳለሁ በየሰል ቴሲ የሚባለው ከዴፍፒሲኤል ጋር ነው አስመሳይ ሌባ ነው ብለው ሁለት ወር ነው ይሆኒ በሷ ጉዳይ የሰደቡኝ ማለት ነው 2 months አስመሳይ ሌባ ነው አጭበርባሪ ነው ብለው እኔን የሚሰድበው ልጅ ጋር ሀያት ራሱ ገብታ ነበር የዛኔ እንደውም በዛ አዝኜ ነበር ሲሰድበኝ የህክምና ገንዘብ በልቷል ብለውኝ ማለት የራሴ ገንዘብ ነው ያሳከምኩትና ቴስ የሚባለው ከዴፒሲኤል ጋር ሆነው የህክምና ብር በልቷል ምናም ብሎ ሲሰደብበት የነበረው አንደኛው ኬዝ እሱ ነው። ይሄ ኬዝ ምንድነው? ራሴን ያሳከምኳት ልጅቷ የማንንም ገንዘብ ውስጥ ሳይኖር ይቀርታል ያን ነበር ወጪው ፊራ ለልጅቷ ያወጣ 500 ሺህ ብር ነው ነው ዴፒሲኤል ጋር ነበር ዴፍ ሳክስ ጋር ነበር ገንዘቡ የሚላከው መንሱርም አለ ዴፍ ሳክስም አለ እሱ ደረሰኝ ይልካል እየከፈለ ማለት ነው ፎቶ አለ ምን ላይ ደረሰ እስከ መጨረሻው ድረስ የሚወጣ ወጪ እኔ ነው የሚመለከተው ብዬ አይ ቲንክ ከዛ በላይ ሄዷል መሰለኛል ናርዲ ወጪዋ ከዛ በላይ ሄደ መሰለኝ የት ነው ያሳከሙት እኔ ነኝ ያሳከምኩት የት ሆስፒታል ኮሪያ ሆስፒታል ኮሪያ ተቆራን በሳ መስሎኝ ነው ያለ ነበር አይደለም ኮሪያ ነው ነው ከጥቁራን በሳ ነው ልጅቷን ወደ ኮሪያ ሆስፒታል ይወሰናል ጥቁራን በሳ ነበር ዶክመንቶ ወደ ኮሪያ ሆስፒታል ያንን እኔ ነኝ ዲሳይድ ያደረኩት ጥቁራን በሳ ሳይሆን ኮሪያ ውድ ነው ስለተባለ ውድም ይሁን አይደል አብዴ ፍራዬ ጥቁራን በሳ ነው ልጅቷን ልክ እንደተወለደች ነው ይሄ ኬዝ የመጣባት ማህፀኗ ቆስል ነበር አይታ ከሆነ ፎቶን እዚህ ጋር ዮኒ ጋር ማሳየት አንችልም ግን በውስጥ ልከላታለሁ ጥቁራን በሳ ዶክመንት አውጥተን ወደ ኮሪያ የተሻለ ሆስፒታል ሊሊ ነች የምትባል ሀያት የወከለቻት ነበር እዛ እንትን ላይ ሆስፒታሉ ኮሪያ ሆስፒታል እጄ ላይ አስረክቤ እጄ ላይ 80 ሺህ ብር ግን ለሊሊ እኔ አስረክቤ ነው የሄድኩት ምክንያቱም ተሴ ቤቱን ከፍቶ ስለ ልጅቷ ሰብስቦ ነበር ገንዘብ ነው ያንን ለሊሊ አስረክቤ ነው ቪዲዮም ማለት አታስተውስ ከሆነ ድርግሩ ሰዓት ቪዲዮም ነበር አዎ እኔ ይደርሰኝ ነበርና ኤንዲ የሚባለው ልጅ ነው ዮኒ የሚደርሰኝ የነበረው ኤንዲ የሚባል ልጅ ነበርና እሱ ይደርሰኝ ነበር እና ምንድነው የተፈጠረው በወቅቱ እነሱ ጋር የሆነ 250 ሺህ ብር ጠፋት የታለ ተብሎ ነው ህክምናውን ፍራውል ከቻለ ነገር ነው መሰለኝ የነበረው 250 ሺህ ብር የታለ ምናምን ነበርና በዛ መሃል በ250 ሺህ ብሩ ላይ ጭቅጭቅ ይያሉ ቴስ የኔም ፎቶ አደረገና መሳደብ ጀመረ ማለት እንትኑን ቀየረው የህክምናውን እንትን አጀንዳ የህክምናውን አጀንዳ ተቀየረ ኦኬ ተቀየረና ከዛ የህክምና ጭቅጭቅ የነበረው ተቀይሮ እኔ ሌባ ተብዬ መሳደብ ጀመርኩኝ ማለት ከዛ ዴፍፒሲኤል የሚባለው ገብቶ ሰፖርት አረጋው
ሰፖርት አርጎ አው ሌባ ነው አቋዋለው ምናም የሰበሰበው ገንዘብ 1 ሚሊዮን እኔ አልሰበሰብኩም ገንዘብ ኤማ የሚባለው 40 ሺህ ብር ሰጣለሁ አለ አልሰጠም ትራንዛክሽን ለኔ አላከም ለኔ አላከልኝም ሌላም ደሞነ ማን ነበር 10 ሺህ ብር ሰጣለሁ ያለ ነበር አልሰጡም ኦልሞስት 60 ሺህ ብር አካባቢ ፕሮሚስ ገቡ አልሰጡም ኦነስሊ ነው በእግዚአብሔር ፊት ነው የምናገረው ከዛ እስከ 1 ሚሊዮንም ከሆነ ህክምናው ይዳልኩና ዶክተሩን ማናገርኳቸው ኮሪያ ሆስፒታል ጭቅጭቁም ሆስፒታል ድረስ ደርሶ ነበር እኔ ምን አልኩኝ ኮሪያ ሆስፒታል ላይ የሚፈልገውን ህክምና ወጪ ማንኛውም ወጪ እቺ ልጅ በተመለከተ ፍራውሌትቻ ብላችሁ እኔን ጠይቁኝ እኔን ነው ከቨር ማረገው ሌላ ግን ጭቅጭቅ ምናምን ላይ አትዱ አልኩኝ ኤንዲ የሚባለው ልጅ ከዛ ድርድር ቦሱም ወደ ስብ ጡት ልስጣ ምን አለ አይ ቪዲዮን አንዴ ልስጋ ጡት ልስጣ ኦኬ ስለዚህ ዮኒዬ ከዛ በኋላ ምን ተፈጠረ ከዛ ያኔን የሚሰድበኝ ልጅ ታቃለ አጀንዳ ከፍቶ የሚሰድበኝ ጋ በዛ ነው ሀያት እንደውም ብዙ ጊዜ አዝኜባት የነበረው እዛ ጋ ገብታ እሱ ሲሰድበኝ አጀንዳው ተነስቶ እንደበላው ተደርጎ ነበር የተወራው ማለት ነው እኔ አልሰበሰብኩ የማንንም ሰው ገንዘብ ሰብስቤ አላውቅም የራሴን ነው የምሰጠው አሁንም በዚህ 11000 ሰው በፊት የምናገረው ከማንም ሰው አንድ ብር ተቀብዬ ረድቼ አላውቅም የራሴን ገንዘብ ነው የምረዳው የነበረው ሶ ያ ሁኔታ በዛ ሁኔታ ላይ ያለ የልጅቷ ህክምና እስከመጨረሻው አይደል እናትየውን ማናገርኩ ለእናትየው እንደውም የሆነ የቤት ክራይ ነው ምናምን የሚከፈላል ብሎ ኤንዲሲ ነግረኝ ይከፈልላት ብዬ ላኩኝ ከዛ ትምርት ቤቷ ናርዲ ያው እግዚአብሔር ይስጣት አንድ ብርም ቢሆን ሰው ቢሰጥ ለሆነ እኔ የምችላት ትምርቷን ምናምን ተባለ እኔ እንደውም ትምርቷንም የሰዎቹንም አንዳንድ ነገር ከቨር አረጋለሁ ብዬ ነበር ህክምናዋን ግን በተመለከተ የልጅቷ ህክምና በተመለከተ ሙሉ ወጪው እኔ ጋ ነው የነበረው ማን ሌላ ሰው ጋር አይደለም ሙሉ ወጪ እኔ ጋ ነው ጥቁር አንበሳ ነው አስታውስ ጥቁር አንበሳ ጀምሮላታል ሲባል እኔ ነኝ ኮሪያ ሆስፒታል ሲባል ኮሪያ ሆስፒታል ውድ ስለሆነ ሲባል ውድም ቢሆን አንድም ይሁን ከዛም በላይ ይሁን ታከም ብዬ ወደዛ ያመጣዋት ማለት ነው ከዛ በኋላ ምን እንደተደራረጉ አላቅም ግን ህክምናውን በተመለከተ ግን ድርጅቱ ሳይሆን ያሳከማት እኔ ነኝ ያሳከምኳት እኔ እዚህ ጋር መጠየቅ ምንድነው ታክማ ሙሉ በሙሉ አሁን ጥሩ ነገር ላይ ነው ያለችው እሱን ነገር ማወቅ ስላለው ያ ከዛ በኋላ ስልኳን የናትየውን ስልክ የኔንም ዋትስአፕ ሰጥቻት ነበር ከዛ በኋላ የታከመች ነው ሌላ አራት ሰርጀሪ ነው የምትደረገው ከዛ በኋላ ማለት ነው አራት ሰርጅ ምክንያቱም ማህፀን ብቻ ሰገራ ምንም እንደዛ ነው የተባልኩት ፎቶም በጣም ዘግናኝ ስለነበረ ማየት አልቻልኩም ምክንያቱም የሴት ልጅ ስለሆነ ማየት አልፈልግም ስለዚህ ያንን ነው በህክምና ዶክተሩን ማናገረዋለሁ እና መድኃኒትም ከሆነ ማንኛውም ነገር እኔን ስለሆንኩኝ እኔን አናግረኝ ብዬ ስልኬንም ሰጥቼው ነበር ኮሪያ ሆስፒታል እና መንሱርም እዛ ሄዶ ነበር እኔ ሂዱ ብዬ ያዋት ብያቸው እንትን ነበር ገንዘቡ ላይ ሽኩቻ ነበር የሆነ ይግልጽ መነጋገር ካለባቸው ስለዚህ እሱ ነው ዋናው ገንዘቡ ላይ አዎ ተወካይ ነበራቸው እዛ ኦኬ ተወካይ ነበራቸው እዛ ተወካይ ነበራቸውና ተወካዩ ገንዘቡ ይምጣ ነው የምትለው እኔ ደግሞ ገንዘብ ጋር አላገናኛችሁም ምክንያቱም ዴቭ ሳክስን ወክየው ስለነበር እሱ እየከፈለ 50000 ሲባል ሄዶ ይከፍላል 100000 ሲባል ይከፍላል ሪሲቱን ቀጥታ ወደ እኔ ይልካል ማለት ኦኬ ይሄን አክል ብር ቀርቷል ይያለ እሱ ነው ለኔ ትራንስፈር የሚያደርገው እና ከገንዘብ ጋር እኔ የኔ ገንዘብ እነሱ ጋር አልገባም የነሱም አልመጣም በዛ መሃል ጭቅጭቅ ተጀመረና ጭቅጭቅ ሲጀመር እኔ ምን አልኩኝ ልጅቷን ከዚህ ውስጥ አውጡና የልጅቷን ኃላፊነት ነው ስጄ አሳክማለሁ የናንተን ግን እዛ ጋር ያዙ ስል ነው በዛ ሰዓት ነው ቼስና ዴፊሲል ሲሰድቡኝ የነበረ ማለት ነው 2 ማንስ ማለት አንዴ በትልቁ ታረጋግጣለህ ዮኒዬ ስለልጅቷ እየክ ያሳደኳት ስላለህ ማሳየት ትችላለህ ፐርሰናል ስለሆነ የልጅቷ ህክምና ስትደረግላት ሲመጣ እንደዚህ ነበረች ያውዛለች ስለሆነ ማሳደግ አልፈልግም አይቴው እኔ ቪዲዮ ስላለ ለሱ ልክለት አሁን ያስተማርኳት ይያለ ይሄ ከሁለት አመት በፊት ምርት ቤት እየከፈልኩ ይታያለች እግዚአብሔር ይመስገን ፍራም አምላክ ይባርክ በእውነት ትልቅ ስራ ነው
ከልጆቼ ጋር የምትናገረው ነገር ይኖራል ማለት ያህል ከልጆቼ ጋር ኢትዮጵያም ሲሄድ ከልጆቼ ጋር ኢቨን ማሳደግ ወይ የትምህርት ቤት መላክ ብቻ ሳይሆን ሄደሽ ቼክ ነው ከቻልኩ እንደ ራሴ ልጅ ፎርሟን ምኗን ምኗን። የዘንድሮ ዓመት ግን እናትየዋ እኔ በማላውቀው መንገድ አረብ ሀገር እንደሄደች ሰማሁ። ምክንያቱም የልጅቷ ነው ፊራ ባለቤቷ የመጣው ገንዘብ ሲሰበሰብ ነው። ባሏ የለም ነበር። ኦኬ ባሏ የለም ነበር። ባለቤቷ የመጣው ገንዘብ ማሰባሰብ ሲጀምር አላ ልጅቷ ዮኒ ለጋምቦ ላይ ስንቅ በጎ አድራጎት ድርጅት ነው ያገናኝ ልጅቷ። ከዛ በኋላ ግን ሀያት መሐመድ ወክያት አለው ምትል እዛው አዲስ አበባ ላይ እኔ ነኝ የሰጠዋት ትላለች ልጅቷ። ሀያት ናት ፍቃድ ሰጥታኝ ገቢ ማሰባሰቢያ አካውንቴን ያስገባት አካውንት ያስገባው ትላለች። ሀያት ደግሞ አልሰጠዋትም ትላለች። እኔ እንደማውቀው ሀያት ከድርጅቱ አካውንት ውጭ ሌላ ድርጅት አካውንት ገንዘብ እንዲገባ አሁን ለምሳሌ እኔ ልጅ አንስቼ የራሴን አካውንት ማግባት አልችልም። በስንት ከሆነ መሰበስበው በዛ ተጋጭቶ ነበረ። ሌላ ሚዲያ ላይም ቀርቤ ያለውን ነገር ይልኝ አሁን ወስጃለሁ ገንዘቡን ግን እመልሳለሁ በሚል በዛው ቆማ። ማነው ወስጃለሁ ያለው ገንዘቡን? ሊሊ የምትባል ታውቋታላችሁ? አላውቃትም። ዩቱብ ቻናል ላይ ጭቅጭቅ ተነስቶ እኔ እንደውም ተወካይ ነው ዩቱብ ቻናል ላይ አለ። ዩቱብ ቻናሉን ናርዲ ያለሽ አንቺ ለዮኒ አሳልፍለት። ያው ሊሊ የምትባለውን ስለማላውቃት ነው ይቅርታታ። ጭቅጭቅ ነበረና አሁንም በቻልኩት ልጅቷን ልጁ አለ ላስገባው እንደ ዮኒ። አዎ ልጁ ካለ እንዲ ነው እሱ መሰለኝ። እሱ ነበር ካለ ስለ ሕክምናው ሙሉ የሪፖርት ስለነበረው እኔም ሄጄ ስላገኘው ታስገባው እሱ ነው መናገር ይችላል። መሰረት ፕሮፋይሉ እሱ ከሆነ እንዲ አንተ ነህ እንዲ ይሰማል። አንዴ በቪዲዮ ጣና ታወራ ዮኒ። በዚሁ አጋጣሚ ናርዲ ትኬት ገዝታ ሄደችና ሪሊ አፕሪሺየት አደረጋ። አንዴ እንዲ በቪዲዮ ትገባ ወይ ድምፅ ታደረገው ከማስወጣቴ በፊት ፕሮፋይሉ የእሱ ነው። አዎ ይኸው ምንም ነገር ሚውት አድርጎ ነው ቁጭ ያለው። ይመች ብራዘር መልካም ነው እያወራ ነበር። እሺ ደግመ ላክ አስገባው። ዮኒ ወይ ተጣላ ለምንድን ነው ዱባይ የሄድሽው ብላለች አያት። ቅድም ጥያቄ ጠይቃለች። ትክክልሰማ በጣም ብዙ ሰዎች ተለምኜ ስለነበር ልክ የለሃለው ግን አይንክ እዚኛው ተመሳሳይ ስልክ ላይ ነው እየተጠቀምክ ያለው አልከፈትከውም። እሺ ድምፅ ማሰማት ይችላል ላቅርበው ነው። ኮዚ ማማ እንዴት ነሽ? ደህና ነሽ ወይ? እኔ ጋር ሁሉ ሰላም ነው። አንቺ ጋር እንዴት ነው? ኡጋንዳ ስንት ሰዓት እንደሆነ አላውቅም። እኛ ጋር ግን የሆነ ወር 10 ሰዓት ስለሆነ ነው የምደውለው። እንዴት ነሽ? ደህና ነሽ ወይ? ኮዚ ማማ ዶሴቤን በምን ቋንቋ ላውራው እንጂ ቋንቋ ብችል በጣም ደስ ይለኝ ነበረ እና በእውነት ስለ ጆሴፔ ናርዶስን ሳስባት ጆሴፔ አሚሮ ላይ ይመጣል። ሁሌ መድረክ ባዘጋጀው ቁጥር ልጆች ይዞ ለምናል እኮ በቃ አይቆጣ እዚህ ብትሄድ እዛ ብትወጣ እና በጣም ተሳቀቁ። እርዳታ ሲመጣ ልጆች ይዞ ቁሞ ልጇን ታቅፎ ልጆቿን እንትን ብሎ እንደ አረግሻይል እንደወጣች በተለይ በእኔ ላይ በጣም ነው እና ትሰሚያለሽ ሁሌ ስለ ናርዲ ባለቤት ሁሌ ነው የምለው። እርግጥ አንድ ቀን ትልቅ መድረክ ለናርዲ ፋሚሊዎች አዘጋጃለሁ ብዬ አስባለሁ። በጣም በተለይ ጆሴፔ ናርዶ ሳትሆን ከሱ በጣም መልካምነትን፣ ቅንነትን፣ ደግ ሰው ግን በምን ቋንቋ ልንገረው? በምን ልቤ ላይ ያለውን በምን ላስረዳው? እና ናርዲ በጣም ባለውለታዬ ለእኔ ሳይሆን ለሌሎች እህቶቿ እንዲታዩ በተለይ ለስንቅ በጣም ትልቅ ከልካው ጠበቃው ዋሱ ደከመኝ ሰለቸኝ አትልም። በእኔ በማመጣቸው ችግሮች ችግሬ ውስጥ እየገባች እየተማገደች ከቅርብ ጊዜ በኋላ ሀያትን በጣም የተረዳቻት ያወቀቻት በጣም ብዙ ነገሮችን የቀየረች እንደሷ የምሰማው እንደሷ ማከብረ የለም እና
የዱባዩ ጉዞዬ አረብ ሀገር ያሉ እህቶች ብዙ ጊዜ ድጋፍ ሲያደርጉ የተለያየ ነገር ሲያደርጉ ታንኪው ብለን የምንለበት እኔ በቃ በአረብ ሀገር ላይ ታንኪው የምንላቸውን አረብ ሀገር ያሉ እህቶችን ናርዴ ቁማ በቃ ሰርተፊኬት እህቶቼ በቃ እናንተ ላረጋችሁት መልካምነት ለምታረጉት ሁሉ ልጆችን ባሌን ጥዬ ስመጣ በቃ ወዳችኋለሁ ብላ ስንቅን ወክራ ሰርተፊኬት እንድሰጥልኝ ማየት እፈልጋለሁ። ዱባይ እስካሁን ድረስ ለተፈናቃይ ለተለያዩ ነገሮች ነው። ዱባይ ላይ የሚወዷት የሚያከብሯት ብዙ ነገር ያረገች ለአረብ ሀገር ለመዳም ቅመሞች ደግሞ ያላት ስትመጣ ናርዲዬ እኛ ጀግና ብለዋት በርቺ ብለዋት ባሏን አክባሪ ናቸው እና አንደኛ ስንቅን ወክላ የምትመጣው እሷ ናት። እኔ እንደ ግለሰብ ነው የማረገው። ሁላችንም ማሜም እኔም ሁላችንም ዱባይ ላይ እንደ ግለሰብ ነው የምንሄደው። በስፖንሰር አይደለም የምንሄደው። ሁላችንም የግሩዳችን ብንሄድም ግን እሷ ግን ስንቅን አታስነካም። እኔ አንዳንዴ ስሜተኛ ሆናለው። የዋ ኖ ኖ ዮኒዬ አንዴ ረጅም ነው አለው የምትለም አንዴ ይሄ ሜጋ አይደለም የተላከው ማማ ፎዚያ መግባት ትችላለች። በጣም ማከብራት ካምፓላ ላይ እግሬ ላይ ወርቃን የለመነችኝ ምክንያቱም ሀያት ታሪኩን ስለነገረቻት። ዮኒዬ ለምን መጣሽ ላለችው መልስ ልስጥ። ኦኬ አላለቀም፣ ረጅም ነው አውቃለሁ፣ ግን ይህን እንድሰሙልኝ እፈልጋለሁ። ቅድም ስለጠየቀችኝ ለምንድን ነው ወደ ዱባይ የምትሄጂው የሚለውን ከተጣላን ለምን እዛ ጋር ተመልሰሽ መጣሽ የሚለው ስላለ ፕሊስ ጨርሰው እና ማማ ፎዚያ ካለሽ ግቢ ተለምኜ ለምን እንደተለመንኩም ይነገራል። እሺ በተለይ አረብ ሀገር ያለችው እህት ለአንዲት ቀን ጆሴፍን ለአንዲት ቀን እግሩ ላይ ተደፍተሽ በቃ አርብ ማታ አሳፍሯት ቅዳሜ ውላ እሁድ ካምፓላ ነው ካባላ መመለስ ትችላለች። ለአንዲት ቀን በቃ ለአንዲት ቀን ለእንዴና ለመጨረሻ ጊዜ ጆሴፍን ብትለምኝልኝ በቃ አረብ ሀገር እንዲልካት ዱባይ ማለት ነው። አንዲት ቀን ብቻ ይችን ለምነሽው የሚለውን ሰምተሽ ትነግርኛለሽ ማለት ነው። ለምነሽ በቃ ለምኝልኝ ጆሴፍን። ከዛ ሌላ የማስቸግረው እንግዲህ ሀገር ስገባ እዚህ ጋር ስንከተላያለን በሀያ ዓመቴ ነው ሀገር የምገባው ሰዎችን አሰባስቤ ነው የምሄደው። የዛ ጊዜ እንዲፈቅድልኝ በቃ ካሁን በኋላ እኔ ናርዶስን ጆሴፍን እኔ አንገት በጣም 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 ተሸማቀቁ በጣም ፈራሁ፣ ታዘንኩኝ በቃ። እና ረጅም ነው እና እንዳላሰለቻችሁ ብዬ ነው ሰው ተልኮ ባለቤቴ ላይ እኔ ላይ በጣም ማከብራት ማማ ፎዚያ ካለች ካምፓላ ላይ እሷን እቤት ድረስ መታ እባክሽን ይህን ፕሮግራም ሂጂ በካምፓላ ስልክ በጎ አድራጎት ድርጅት ነው። ይሄ ፕሮግራም መጨረሻ ደርሷል። ናዲ ይህን ፕሮግራም ካልሄድሽ ነገሮች ይበላሻሉ ብለው ደውለውልኝ ነው። ሁሉንም ሪከርድ ማቅረብ ይችላል። ማማ ፎዚያም ከስራ አለች አስገባት። ስለዛ አክብሬ ሄጃለሁ። እዛ ሲሄድ ግን የኔ ጥያቄ ግን ምን መሰለ ይሆን ናርዲን ያስገባሁት እና የኔ ጥያቄ ምን መሰለ፣ ኦኬ እኔ አሁን ልጅቷ ናርዲ እግዚአብሔር ይስጥሽ እንትን ስላለች ክሬዲቱን ሰው መልካም ነገር ካደረገ ክሬዲቱን ማበላሸት አያስፈልግም። ያስተማረቻት ስለሆነ ይሄ ትልቅነት ነው፣ ኃላፊነት። እኔ ሌላውም ቴንኪዩ ያልኳት በምንድን ነው፣ የግርግሩ ሲነሳ ከጣሊያን ነበርሽ መሰለኝ ኤንዲን የነገረኝ ናርዲ ትኬት ቆርጣ መታለች ነገሩን ለማየት ያቺ ተወካዩ ብር በላሽ ተብሎ የነበረ ጊዜ ማለት ነው። አሁን የዛን ጊዜ ሲነግሩ አይ ቲንክ ናርዲ ልታርሚኝ ትችላለች ከተሳሳትኩ። እኔ ጋር 250 ሺህ ብር ተሰብስቧል ተብሎ ነበረ። ሰብለ ደግሞ 2 ሺህ ዶላር ተሰብስቧል ተብሎ ነበረ። ያ ህክምናው ላይ አልዋለም፣ ልጅቷ ህክምና ላይ አልዋለም። ልጅቷ ጋር የተገናኘ ነገር የለም። ፊራ ምን አረጋ እኔ ድርጅቱ አባል ነበርም ስላለው እኔ እሱን አላውቅም፣ ግን የልጅቷ ህክምና ግን የሚመለከተው ስለሆነ ዶክመንት እየተረከብክ ነበር የምታደርገው በልጅቷ። ስለዚህ ቆይ አንዴ እዚህ ጋር የስንቅ በጎ አድራጎት በልጅቷ ላይ ምንም አይነት ወጪ አላወጣም ነው። በወጪው ደረጃ በሆስፒታል ደረጃ የአንተ ወጪዎች ናቸው የነበረው። ስለዚህ ምንም ነገር አላወጡ። የእኔ ወጪዎች ናቸው፣ ምንም ነገር አላወጡም። እሱን በተመለከተ አውጥተናል ካሉ ደግሞ አሩ ነው አላውቅም። እሱ ግን ሌላም ለምንድን ነው የዛን ወቅት እየታከመች ባለችበት ወቅት
ሪሲቶቹን የሆነ ቦታ ተገብቶ በላ ተብሎ ስለ እዛ ቦታ መሄድም ስላልፈለኩ ማንሳትም ስላልፈለኩ ተውኩት ማለት ነውና አንድ እንደውም ስንቀውና የነበሩ ግሩፖች ይቅርታ ሊጠይቁኝ ይገባ ነበር ያ ሁለት ወር ሙሉ ሲሰደብበት የነበረ ባሳከምኩኝና ያንን ባደረኩኝ ማለት ነው እኔ ያው ስለተሰደብኩበት ነው እንጂ አድርጌያለሁ ብዬ ማውራትም ታቃለ ይሆን አልፈልግም ይገባኛል ግን በጣም እንደሌባ ኢቭን ሃያትም ሃያት ላይም ዛሬ ያው አዝኜባት ነበር በመንድ ነው ያዘንኩባት የሆነ እኔን የሚሰድበኝ ልጅ ጋር ገብታ የከምና ብር ተጭበርብሯል ሲባል እዛ ገብታ የተናገረች ነበር ከዛ ለረጅም ጊዜ አላወራት ነበር ማንጋሎ አልቻለሁ ይቅርታ መጠየቅ ካለባት ካመነችበት ፍራን በመናገር በማሳከሙ በዛ ልጅ አንስቶ ምን አይነት ነገር ነው ያለችው እዛ ላይ ገብታ ምን አይነት ነገሮች አንተ ተሰማኝ ልጅ አንስቶ ልጅ ያው ታቋል ልጅ አንስቶ የሚያወራ የከምና ገንዘብ ሰብስቦ እነ ቴስ ያወሩት ነው እሱ ተቀብሎ የሚናገር የነበረውና ፍራውል ብዙ ብር ሰብስቧል ሰብስቦ የልጅቷን ብር ተታከምበት የነበረውን ብር ወስዷል ብሎ ነው ሲናገር የነበረውና እንትና ታቃለች ተብሎ ነው የተጠራችው እዛ ቦታ ላይ ታቃለች ብሎ እኔ አላቀም አው ቀርቶ ሲጠይቃት መሰብሰቡን አቃለው ግን መታከሟን ማቃለው ከዛ ይቀረው ብር የት እንደሄደ አላቀም አንደኛ አንድና አንድ ግን ናርዲ ልትታዘበኝ ትችላለች ስለነበረች በወቅቱ ሃያትም ነበረች ምናልባት እሷ እንግዲህ አንደርስታንድ ላታረክ ትችላለች ምክንያቱም ብዙ ትራማ ውስጥ ያለች ሰው ስለሆነች አልፈርድባትም እንትን ነች ብዬ ግን ናርዲ ስለነበረች ቃል ገብቶ የነበሩ ሁለት ሰዎች ናቸው ኤማና አንድ ልጅ ነበረች 40 ሺህ ሰጣሉ አለና 10 ሺህ ሰጣ ወደኔ እኔ ገንዘብ ስለማልቀበል አንተና ወደዛ ልከው ከሆነ እነሱ መጠየቅ ይችላሉ ግን በቃ 60 ሺህ ብር ነው የሆነ ሰው ፕሮሚስ የገባው 10 ሺህ ከዛ የተረፈው ግን ሪሲት ለልክልህ ይችላል ሪሲቶች ምናምን ስለነበሩ ቪዲዮዎች ስለነበሩ ማለት ነውና በጣም ጭቅጭቅ ከዚህ የበለጠ ጭቅጭቅ ነበር የነበረው በሱ ብር ላይ ማለት ነው ሶ ናርዲ ሄዳ ነው ነገሩን በጣም አይቻለው ቪዲዮውን ዩቲዩብ ላይ አለ በጣም ተከራከር ነበር የተደ ይሄ ብር ያለች በጣም ተከራከር ነበር አ ከልጅቷ ጋር ከነርስ ከመትባለው ጋር እንደውም አይ ቲንክ ፖሊስ ጠርታችሁባት መሰለኝ ያየውት የነበረውና በዛ መካከለ ያለ አሳክመናታል የሚል ነገር ስለመጣ እኔ ኖ የሆነ ሰው ላይቭ ላይ ጠየቀኝ አንተን ያሳከምካት እነሱ ናቸው ሲባል እነሱ ያሉትን አይቼ መልሳለሁ ስል ወዲያው ያ ክርክር ያለ ነው ቴስ የሚባለው ልጅ እኔን ወደ መስደብ የገባው ማለት ነው ስቲል እስከዛ ላይ ድረስ ጥምድ አርጎ ያዘኝና ለኔ መጥፎ ጥላቻ ያለው በልጅቷ ብር ነው ብሩን ወደ ድርጅቱ አላስገባም በሚል ማለት ነው ስቲል ነው የሚሰድበኝ እናንተ ለሚለኝ በዛ ነው ያ ስለዚህ አጥያቄ ያለኝ እናንተ ሳታሳክሙ አሳክመናል 130 ሺህ ብር አውጥተናል ብላችሁ ለምንድን ነው 500 ሺህ በላይ ያወጡ ሰዎች ይያሉ የኛ ድርጅት አሳክሟታል ብላችሁ የነሱን ስም ሳትጠሩ ቢያንስ እነ ፍራውል ሌሎችንም ፍራውል አሳክሟል ተብሎ ምስጋና እንኳን ያልተደረገው ለምንድን እስቲ ንገሪ ኦኬ በጣም አሪፍ በመጀመሪያ ሰብለ በቀለ መታለች የህፃና ቪዛን በተመለከተ ማስተካከያ አንደኛ እኔ ኢትዮጵያ የመጣው ቀን ካፒታል ሆቴል ነበር ያረፍኩት ካፒታል ሆቴል ላይ ጋዜጣ መግለጫ ሰጥ ህፃን ሀፊዛን የፍራወር ግሩፕ ሞዴል ናርዶስ እና ታሴ ነው አሳክመውታል ግን ስንቅ ያመጣ ስለነበረው ልጅቷ ጋዜጠኛዋ ስትናገር በዛን ሰዓት ከ12 በላይ ሚዲያዎች ስለነበሩ የገጡ ተመስገንም ልጆች ነበሩ ጋዜጣው የሚያመጣቸው ስትናገር የነበረቸውም ጽሁፍ ስላለ ጽሁፉን ትልክላለ ይፈራ እኔ ከሁለት ሳምንት ነው ከመጣውኝ ኢትዮጵያ ስለዚህ ካፒታል ሆቴል ላይ ጋዜጣ መልጫ ሲሰጥ ህፃና ፊሳን ዝንቅ አምጥቶ ሞዴል ናርዶስ ተሲና የፍራውል ግሩፕ ይሄ የማይካር ነው ማለት ነው ያሳከማት ኮሪያ ሆስፒታል ይሄንን የተቀነጨበ ሀሳብ ስለያዝክ ብዬ ለማለት ነው እንጂ የፍራውል ግሩፕ ነው ምክንያቱም በአንተ ላይ የነበረውን ማለት ነው ሌላ አንድ ቤቱን ረሳሁት ተጠርቶ በነበረ ሰዓት እኔ የፍራውል ግሩፕ እንዳሳከማት ነው የማውቀው ሁሌም የፍላወር ግሩፕ ነው በዚህ አጋጣሚ ሰብለ በቀለ ስላለች አንዴ እንደውም ደውላ አናግራኛለች ያለውን ነገር በስነ ስርዓቱ ማለት ነው እናንተ ኮሙኒኬሽን ስለሌለ ነው አለ መግባባት ነው እንጂ በሰዓቱ የነበረውም ሰዓት ደግሞ ምንድነው ሊሊ የምትባለው እኔማ ቃፍ ፌስቡክ ላይ ነው ሶሻል ሚዲያ ላይ ነው
ስለዚህ ናርዶስ ወደ አዲስ አበባ ልጅቷ እንድትመጣ ስትል እሷ ደግሞ ሊሊን ፌስቡክ ላይ ስትረዳቃት ስለነበረ እሷ ሆስፒታል እንድትወስዳቸው አርጋለሁ ኮሪያ ሆስፒታል እናንተ አይደላችሁ የሚወስዳችሁት ሊሊና ናርዶስ ናቸው ኮሪያ ሆስፒታል ይወስዷት 80 ሺህ ብርን ቆጥራ ናርዶስ ኮሪያ ሆስፒታል ይሰጠቻት ናርዶስ ናት እሱን ሰጣ ነው ወደ ኡጋንዳ በረራ ያረገችው ከዛ በኋላ ነው የናንተ ክትትል እናንተ የሄደው ማለት ነው በስንቅ የነበራትን ገንዘብ ገቢያ አስቤዛዎቹን ተደርጎ ሰብለ በቀለም ታቃለች ወደ ናትዮ አካውንት ገብቶ ግዥዎችን እንደውም የህዝብ ተወካይ አቶ አባተ የልጅቱ ህዝብ ተወካይን ባሉበት በደንብ ነው ደረሰኞችን በሰዓቱ ለሰብለ በቀለል ኪላት ነበር ማለት ነው ታቃለች ከዛ ሌላ በተረፈ ምንድነው ተሲና ናርዶስ ናቸው መጀመሪያ ያመጧት አዎ ትክክል ነው 80 ሺህ ብርም ከፍለዋል ለሊሊ ግን ወክልና አልሰጠውም ሶሻል ሚዲያ ስለማቃት ሆስፒታል እንደወስዷት አርግያለው ናርዶስ እንደውም በስታቃት ወክልና ወይም ደግሞ ዛ መሰራ መስላት ነው ባማን የሰጠቻት የነን ብር ማለት ነው የሰብለ በቀለም ኢትዮጵያ ላይ ያሰባሰበችውን 2000 ዶላር ገቢ አድርጋለች ማለት ነው ስለዚህ የስንቅ አባላት አልሰደበህም ስንቅም በዚህ ውስጥ ምንም አይነት ኢንቮልቭ ያረገው ነገር የለም ኮሪያ ሆስፒታል ላይ ግምግለጫ ሰጥቷል የስንቅ አባላት ሰደቡኝ አይደለም ያለው ተስና ሌሎች ልጆች ተሰብስበው እኔን ብሩን በላው የተባለ ሲሰድቡኝ ነበር እሱም ብቻ ሳይሆን አንቺ የገባሽበት ፔጅ አቋል ስሙን መጥራት ካልፈለገ እዮዳብ ነው እዮዳብ ጉቶ ቤት ገብተሽ ይሄንን ነገር ተነጋግረሽበታልና እዛ ጋር ስትገቢ የተናገርሽው ነገር አስከፍቶኛል እያወቅሽ እሱ እንደሚያሳክም እሱ መልካም እንደሚያደርግ እዛ ላይ እያወቅሽ እንዴት እኔ ስም ተነስቶ እንደዛ ሲባል ለምንድን ነው በጥሩ ያላነሳሽው ነው ይሄ እኔም በሆነ የምጠይቀው ጥያቄ ነው እዛ ላይ ስትገቢ ስለ ፍራውር ግሩፕ ወይም ደግሞ ፍራውር ለብቻው ነው ግሩፕ መሰጣለው ያሉት አልሰጡም ለብቻ 500 ሺህ ብር የሚባለው እኮ ዴፍሳክስና ዮኒ የዴፍሳክስና መንሱር ናቸው ሲከታተሉ እኔ ሄዱልኝ ብያቸው ሄዱልኝ ኦኬ ለምን ማመን እንጂ ዴፍሳክስና እንት ናቸው 80 ሺህ ብር የተባለው ኦሬዲ ናርዲ የተበልቷል አይደል 80 ይጥፋ አልከፈለችው ጭራሽ እኔ ስከፍል ማለት ስለዚህ በዛ ጉዳይ ላይ ነው ሀያት ላይ አልኩት እኮ ቢያንስ ነው ያንተ ግሬ አስፋለ የሷ ንግግር እዛ ፔጅ ላይ ምንድነው ያለችው ንገራትና ይቅርታ መጠየቅ ካለባትም ትክክለኛው ነው ብላ መታስበውን ነገር ታድርግ ምንድነው ያለችው እሱ ያንን ነገር ሲናገር እሱ ያንን ነገር በልቷል ተሰብስቦ ተበልቷል እነከሌ ብሎ ሲል አይደለም እሱ ነው ያሳከመው በዚህ በዚህ እንደዚህ እንደዚህ ነው ብላ ምክንያቱም she have evidence ማስረጃውም አላት እሷ መታ ተቀብ ሲባል ቀርባ አይ አሁን የተናገረችው የነፍራውል ግሩፕ የሚባለው ዴቭ ሳክስ እና መንሱር ናቸው ሌላ ሰው አንድም ሰው ፓርቲሲፔት አላደረገም በዚህ ውስጥ ካለ መተውንት ማለት ይችላል ምክንያቱም ኤንዲ የሚባለው ልጅ በደንብ ያቋል ኬዙን በደንብ እሱ በኔም ሂድ ብዬ እሱም ነበረ ግሩፕ የሚባለው እንግዲህ እሱንም ሂድልኝ ብዬ ስለዚህ ያንን ያውክሽ አንቺ ዛገብተሽ ግን እንደዚህ ነው የሰራው ብለሽ አቄን አልተናገርሽም ነው ያለሽ አለ በዚህ ጉዳይ ላይ ምትይ አንዴ በዛ ኦኬ በሰዓቱ እኮ የሱ አብሮት የነበረው ከዮባ ቤት ማስለቆየ ለራሳዎች ላለው ግን በጣም ይቅርታ በዚህ ካስቀየምኩህ በጣም ነው ማዝነው ምክንያቱም ሰብለ በቀለ ከዛ በኋላ ወደ ወደወለች ሊጧት ነበር ፕሮግራማት እንዲ ነው ይሄ ደግሞ በዚህ ነው ብላ ስረዳችኝ ከዛ በኋላ አቆምኩኝ ማለት ነው ሰብሊናት ያስረዳችኝና ያለውን ነገር ይሄው ፍታችንም ስላለች መናገር ይችላልሁና በዚህ አጋጣሚ ይቅርታ የተለያዩ እንደሆኑ ያስረዳችኝ የህክምና ባንቶች እንደሆነ ከዛ ጊዜ ጀምሮ ግን የፍራወር ግሩፕ ብዬ ነው የሚሄደው ማለት ነው ምክንያቱም የተለያየ ሰው አላቀምና ሰብለ ካስረዳችኝ በኋላ እንትን ብያለሁኝ ይቅርታ በጣም መልካም በቃ ይሄ ነው ዋናው ሌላው ሲሰብሊ አጠራ አርገሽ በዚህ ጉዳይ ላይ ቆይቆይ አንዴ ናርዲሽ ያ ምክንያቱም ሪፖርት እዚህ ጋር መቸለታ የቀረበው በስተት ነው ስላለች ፍራውል ግሩፕ አይልም አሁን ይሄ ሪፖርቱ ላይ ስንቀ በጎ አድራጎት ድርጅት ያሳከማት ነው የሚለው አፊዛ እየላኩልን ነው ግን ይሁን ይሄ አይታየህም እንትን አትከፍተው በፋይል ነው ትላንትና ሪፖርት የተደረገው ላይ ለማለላክ ፍራ ስልክ የሆነ ሰው ስልካችሁን ስጡኝ ነው ወይ ደግሞ ስልኩን ላዝሮ ስልኩን ስታዞሪ ያሳያል